ጤና ይስጥልን። የምትከታተሉት ሪፖርተር ቴሌቪዥንን ነው። ከወቅታዊ ዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። የመኢአድና አንድነት የውህደት አመቻች ኮሚቴም የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ የጸረ ሽብር ግብረ ኃይልን ከሰሰም። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ፍትሐብሔር ችሎት ሐምሌ 4 ቀን ክሱን የመሰረተው በቁጥጥር ስር ውለው በእስር ላይ የሚገኙት የአንድነት ለዲሞክራሲና ለፍትህ ፓርቲ ስራ አስፈጻሚና ምክር ቤት አባላትን በ48 ሰዓታት ውስጥ ፍርድ ቤት ባለማቅረቡ ነው። የውህደት አመቻች ኮሚቴው እንዳስታወቀው የአንድነት ፓርቲ ስራ አስፈጻሚ አባልና ህዝብ ግንኙነት ኃላፊው አቶ ሀብታሙ አያሌው፣ የፓርቲው ምክር ቤት አባል አቶ ዳንኤል ሺበሺም፣ የአረና የህዝብ ግንኙነት ኃላፊ አቶ አብርሃ ደስታናም፣ የሰማያዊ ፓርቲ ምክር ቤት ምክትል አፈጉባኤ አቶ የሸዋስ አሰፋም የተጠረጠሩበት የወንጀል ድርጊት ሳይነገራቸው ሐምሌ መባቻ ላይ ከመንገድ ላይ ተይዘው ታስረዋል ብለዋል። ይህ በዚህ እንዳለም ኢህአዴግ በአሁኑ ወቅት ለውጥ ለማምጣት በቆራጥነት እየታገሉ ያሉ ሰላማዊ ታጋዮችን የሚያስረው በአገር ውስጥ በህጋዊ መንገድ እየተንቀሳቀሱ የሚገኙ ፓርቲዎችን ከአማጺ ቡድኖች ጋር ግንኙነት ያላቸው በማስመሰል ሰላማዊ ትግሉን ለማዳከም መሆኑን የሰማያዊ ፓርቲ አመራሮች በሰጡት መግለጫ አስታውቀዋል። መጪውን የ2007 ምርጫም ያለ ተቀናቃኝ ለማለፍ የሚያደርገው ህገወጥ እንቅስቃሴ እንደሆነም መገንዘባቸውን አመራሮቹ ገልጸዋል። የፓርቲዎቹ አመራሮች የሰጡትን መግለጫ በሚመለከት የመንግስትን ምላሽ ለሪፖርተር የሰጡት የጠቅላይ ሚኒስትሩ የኮሚኒኬሽን ጉዳዮች አማካሪ አቶ ጌታቸው ረዳ እንደሚሉት ግለሰቦቹ የታሰሩት ህጋዊ ፓርቲ ይዘው በሰላማዊ መንገድ ስለተንቀሳቀሱ ሳይሆን ከሽብርተኞች ጋር ባላቸው ግንኙነት ተጠርጥረው ነው ብለዋል። የታምሩ ጽጌና የናምን አሸናፊ ዘገባ። በደቡብ ኦሞ ላለፉት 4 ዓመታት የነዳጅ ፍለጋ ስራ ሲያካሄድ የቆየው ታሎ ኦይል የተሰኘው የእንግሊዝ ኩባንያ በቅርቡ በቆፈረው 4ኛ የነዳጅ ፍለጋ ጉድጓድ ነዳጅ አለማግኘቱን ታወቀም። ታሎ ኦይል ካለፈው ግንቦት ወር ጀምሮ ጋርዲም 1 የተሰኘውን ጉድጓድ ሲቆፍር ቆይቶ ከሁለት ሳምንት በፊት 1900 ሜትር ጥልቀት ላይ ደርሶ ባካሄደው ሙከራም በጉድጓድ ውስጥ ምንም አይነት ነዳጅ ሳያገኝ እንደቀረም ምንጮች ለሪፖርተር ገልጸዋል። በታሎ ኦይል የሚገኙ ምንጮች ለሪፖርተር እንደገለጹት የኩባንያው ኃላፊዎች በኢትዮጵያ የጀመሩትን የነዳጅ ፍለጋ ስራ ለማቋረጥ መወሰናቸውንና ቢሮአቸውን የማይዘጉ ቢሆንም የቁፋሮ ቡድናቸውን፣ የመቆፈሪያ ማሽናቸውን፣ የውጭ አገር ዜጎች የሆኑ ከፍተኛ የፔትሮሊየም ባለሙያዎችን ከኢትዮጵያ እንደሚያስወጡ ተናግረዋል። የታሎ ኦይል ኮሚኒኬሽን ጉዳዮች አማካሪ አቶ ሲሳይ ዘሪሁን የጋርዲም አንድ ጉድጓድ ውጤትን ከመናገር ቢቆጠቡም ታሎ ከኢትዮጵያ አይወጣም ብለዋል። ኩባንያው ለቅድመ ቁፋሮ ጥናቶች ያወጣው ወጪን ሳይጨምር ለአራት የፍለጋ ጉድጓዶች ቁፋሮ ብቻም 155 ሚሊዮን ዶላር ወጪ እንዳደረገ ለማወቅ ተችሏል። የቃለ ኢየሱስ በቀለ ዘገባም። የአዲስ አበባ ከተማ አስተዳደር ለተጠናቀቀው በጀት ዓመት ካጸደቀው 20.04 ቢሊዮን ብር በጀት ውስጥ ከ1.1 ቢሊዮን ብር በላይ ሳይጠቀምበት እንደቀረም በኦዲት ተረጋገጠም። የአዲስ አበባ ከተማ አስተዳደር ኦዲተር ዋና መስሪያ ቤት የ2006 በጀት ዓመትን በሚመለከት ሰኔ 26 ቀን ለአስተዳደሩ ካቢኔ ያቀረበው ሪፖርት እንደሚያስረዳው በበጀት ዓመቱ በአስተዳደሩ ስር ያሉ በርካታ መስሪያ ቤቶች የተፈቀደላቸውን በጀት በአግባቡ ስራ ላይ መዋል አለመዋላቸውን ኦዲት አድርጓል። የአስተዳደሩ ዋና ኦዲተር መስሪያ ቤት በአስተዳደሩ ስር የሚገኙትንና በቦርድ የሚተዳደሩ የልማት ድርጅቶችን ሂሳብ ኦዲት ሲያደርግ በአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን ከ123 ሚሊዮን ብር በላይ ያልተወራረደ ሂሳብ መኖሩን አረጋግጧል። ታምሩ ጽጌ ያደረሰው ዘገባም። በኢትዮጵያ በተከሰተው የስኳር እጥረት ምክንያት የለስላሳ መጠጥ ኢንዱስትሪዎች ስራ እያቆሙ መሆናቸውን አስታወቁም። ከኢትዮጵያ ስኳር ኮርፖሬሽን ያገኙ የነበረው ስኳር በመቋረጡ ምክንያት ፋብሪካዎቹ የምርት ሂደታቸው እየተስተጓጎለ መሆኑን የጠቆሙ ሲሆን ኮርፖሬሽኑ መፍትሄን እንደሚኖርም ገልጿል። በስኳር አቅርቦት ችግር የምርት ስራቸው ከተስተጓጎለባቸው የለስላሳ መጠጦች አምራቾች መካከል አንዱ የሆነው ሞሃ የለስላሳ መጠጦች ድርጅት ከሰኔ 21 ቀን ጀምሮ ከኮርፖሬሽኑ ይሰጠው የነበረው ስኳር በመቋረጡ ምርት ማቆሙን ለማወቅ ተችሏል። የስኳር አቅርቦት በመቋረጡ ምክንያት በአዲስ አበባ እና በክልል ከተሞች የሚገኙ 7ቱን ፋብሪካዎቹ ስራ ማቆማቸውን ሞሃም ከሞሃ የተገኘው መረጃ ያመለክታል። ሞሃ በቀን 75,000 ሳጥን ለስላሳ መጠጦች ለሽያጭ ያቀርብ የነበረ መሆኑን፣ የስኳር አቅርቦት በመቋረጡ ግን የኩባንያው ገቢ መጎዳቱንና
كوباني يا بيا لتو كميشت أتولى سلاس سامت أتوج منجست كتلاعي تاكسوج يعني ينبرون عند نتبذت أي مليون بر يمي جمت جابين أسات سوتال بلوال سكوار كوربوريشن وانا ديركتر أتوش فر أو جارسون ريبورتر نقل لسوت بتفتروا تجري عقدت موني سكوار ترت لما شفن سيبال لسلاس سافا بريكوتش نام السل درجة توش يمي ست سكوار لجيزيو تقوارتو لهبرة صابون دي كفافل تدرقوال بلوال بقربو يتندهو سكوار فابريكا مرت سلامي جمر چگرو يكررفال بلوال يداي تايي زغبام يقل التلفجين تابيا فكار مستطيال تجمرو زرفو اگر لما فرس يمياس جل عقمي اللو بمهنو لتنقاكين دي زغي مدرقون افقو بايا عبادو لاغمدا قلسون فقوبايا بادولا بيهولة تشيسد استعمت امرات يمكر بيتون يسراف فتس عز اماسم الكتوم لغازيت انيو چاملي عرات كان بسطوت مغلج علاي يهد توقعج مكر بيت كاسر عمت بفيتي عز ادكو يتيبيا بروتكاستينج اواج بميفاق دو مسارات يقل يتلفجين تاويا فقاد مستطي التجمرو لقل بالا هابتوج يتلفجين سروج اتفقاد مستط اندليلوج بيزنسوج نموكرو تبلو يميق بابت عيد اللمسيلو مغل سوال ميديا اقرن الناهبر تسابين قالات اگر اني ما فرسمينا اللاچو يالوت افغوبايو منغست يهن بتنقاقي كممرات انصار نو افصاصمون يازغيو بمالت مكر بيتو سلال تكتاتلا علمهونن گلصوال يوهانس امبربر يادرسو بايتيپيا ينقد وددرن بميفقد اسرار يشي 952 ينقد هگون ديشاشال بالومياوچ لتواقرو كوميتي ممريا مسطتون منچوچ گلصوم በ1952 የጸደቀው የንግድ ህግ ላይ ማሻሻያ ያደረገ የሚገኘው የንግድ ውድድርን በከፍተኛ ደረጃ የሚፈጥር ሆኖ እንዲቀረጽ መመሪያ እንደተሰጠው ተጠቁሟል። የንግድ ህጉን ያሻሻለው የሚገኘው ኮሚቴ ከአምስት የመንግስት ተቋማት የተወጣጡ ባለሙያዎችን ያዘ ሲሆን ከነዚህም ውስጥ ፍትህ ሚኒስቴርና ንግድ ሚኒስቴር ይገኙበታል። አገሪቱ የዓለም ንግድ ድርጅት አባል ለመሆን ያደረገች ያለውን ጥረት ከግምት ውስጥ በማስገባት ማሻሻያ እንዲከናወን ማድረግ የንግድ ውድድርን እንደሚፈጠር በዚህም መንገድ እንዲሻሻል እየተደረገ መሆኑንም ለመረዳት ተችሏል። የንግድ ሚኒስቴር ከጠቅላይ ሚኒስትር ጽፈት ቤት በተላለፈለት መመሪያ መሰረት የዓለም የንግድ ድርጅት አባል የሆኑ አገሮች የኢትዮጵያ የንግድ ድርጅት አባልነት ጉዞን በተመለከተም ያቀረቧቸው የሸቀጥ ንግድን የተመለከቱ 130 ጥያቄዎችን ኮሚቴው በመመልከት ከመንግስት ፖሊሲ ጋር በተጣጣመ ሁኔታ እንዲስተናገዱ እየተደረገ መሆኑን ታውቋል። ሁን ባለው ሁኔታ የኢትዮጵያ የንግድ ህግ ውድድርን የሚፈቅድ አለመሆኑን ለአብነትም የንግድ ውክልናን የተመለከቱና ብቻኛ አስመጭነትን የሚደነግጉ ህጎች ከንግድ ህጉ ሊወጡ እንደሚችሉ ምንጮች ገልጸዋል። የንግድ ህጉን የማሻሻል ሂደቱ ከሰባት አመት በላይ ማስቆጠሩን የሚጠቅሱ ባለሙያዎች ግን ከሚገባው በላይ ጊዜ መወሰዱን ይተቻሉ። ዮሐንስ አንበርብር እንደዘገበው ክብራትና ክብራን ተመልካቾቻችን ዜናው ይመሰናዶ አበቃም። ተጨማሪ ዜናዎች እንዲሁ ልዩ ልዩ አምዶቻችንን ከኢትዮጵያን ሪፖርተር ድረገጽ ማየት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።